አሸባሪው የህዋት ቡድን ካማራና አፋር ክልሎች ተደምስሶስ ከወጣበት ጊዜ ድረስ ኮራቸው አከባቢዎች በአማራ ክልል የኦሮሞ ብሄረሰብ ዞን አንዱ ነው። ቡድኑ በዞኑ በወረራ በቆየባቸው ወቅት ግድያ፣ ዘረፋና ንብረት የማውደም ተግባር ፈጽሟል። ከሌሎች አከባቢዎች በተለየ በዞኑ እነዚህ ድርጊቶች በሽብር ቡድኑ ብቻ የተፈጸሙ አልነበሩም። ወራሪው የትግራይ ኃይልና የኦነግ ሸኔ በጋራ የተገናኙበት የአማራ ክልል ቦታ የዞን ነው። ትግራይ ወራሪ ኃይልን ወደዚህ አካባቢ መምጣት እንደ ጥሩ አጋጣሚ በመውሰድ ከተለያየ አካባቢ ያለው የኦነግ ሸኔ ኃይል ወደዚህ አካባቢ ተሰባስቦ በመግባት የመንግስት ማፍረሱን የሀገር ማፍረሱን ስራ በተባበረ መንገድ ጥሩ ግንባር ነው ብሎ መርጦት ዘምተው ነበር። ህዋት በኦሮሞ ብሄረሰብ ዞን ከሸኔ ኃይሎች ጋር ከመባበሩ ባሻገር የዞኑ የተወሰኑ አመራር አካላት የሁለቱም ቡድኖች የጥፋት ተልዕኮ ለማስፈጸም ሲንቀሳቀሱ እንደነበረም ተገልጿል። በተቃራኒው ከሁለቱ ቡድኖች ጥቃት ማህበረሰቡን በመከላከል እስከ ህይወት መስዋዕትነት የከፈሉ አመራሮች እንደነበሩም ተመላክቷል። የአመራሩ ሚና የተለያየ ነበር። ግንባር ቀደም ነው ጣላትን ለመምታት ቆርጠው የተነሱ መስዋዕትነት የከፈሉ ብርቱ ጠንካራ አመራሮችና ከህብረተሰቡም ውስጥ ለአመራር የሚሆኑ ሰዎች የተገኙበት የተለዩበት ጊዜ ነው። በተግላቢጦች ደግሞ ከጣላት የተባበሩ የአመራር ስብስቦች ነበሩ። ስለዚህ ከጣላት ጋር የተባበሩትን ቀጥተኛ እርምጃ መውሰድ እና በጥፋታቸው ልክ መቅጣት ይጠይቃል። ይህንንም ተከትሎ በአማራ ክልል የኦሮሞ ብሄረሰብ ዞን ምክር ቤት አስቸኳይ ስብሰባ በመጥራት ጉዳዩ ላይ ከተወያየ በኋላ በርካታ የዞኑ አመራሮችን ከኃላፊነት በማንሳት በአዲስ ተክቷል። ከሽብር ቡድኖቹ ጋር ያበሩ አካላትም በህግ ቁጥጥር ስር ውለዋል ነው የተባለው። የተሻለ የኢኮኖሚ እንቅስቃሴ ውስጥ ወደነበረበት ለመመለስና ከዛም በላይ የተሻለ የኢኮኖሚ እንቅስቃሴ እንዲኖር ሰላማችንን በአስተማማኝ ሁኔታ ላይ ለማረጋጋት አዲስ አመራር በማስፈለጉ ነው። ስለዚህ ይሄ የአመራር ደረጃጀት በዞን ብቻ የሚቆም አይደለም፣ ወረዳዎችም በተመሳሳይ እስከ ቀበሌ የሚቀጥል ይሆናል ማለት ነው። በወቅቱ የተለበቁ አመራሮች አሉ። አመልጠው ከሌላ የከመከላካይ ስራይት ጋር እንደገና ተደራጅተው እየታገሉ ይገባሉ። መስዋዕትነት የሚሆኑ አሉ፣ የቆሰሉም አሉ። የተወሰኑ አመራሮች ጋር ደግሞ ከጁንታውን ተቀብለው በተለይ ሸኔውን ተቀብለው ሸኔ ጋር አብረው የነበሩ አሉ። እነሱም ላይ ግን ወዲያው እንደገባን በወገን እጅ እንደወደቀች ከሚሴ በቁጥጥር ስር አውለን እንደ ከሚሴ ከተማ እንኳ ከአምስት ያላነሱ አመራሮች በቁጥጥር ስር ውለው ወደ እስር ቤት ቀርበዋል። ከአመራርነትም አግደናል። በምክር ቤቱ የተሾሙ አዲስ የዞኑ አመራሮች ማህበረሰቡን በማደራጀት የአካባቢውን ሰላም በዘላቂነት ማስጠበቅና የዞኑ ነዋሪዎች በሽብርተኞቹ የህዋትና ሸኔ ቡድኖች ከደረሰባቸው የኢኮኖሚና ማህበራዊ ችግሮች እንዲያገግሙ ማድረግ ተቀዳሚ ተግባራቸው ይሆናል የተባለው ሁሉ ከፍለን ህዝባችንን አንድ እርምጃ ወደፊት ማራመድ አለብን በሚል ቁርጠኝነት ነው። ለዚህም የሚከፈል ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ጊዜው ፈታኝ ሊሆን ይችላል፣ ግን ይህን ጊዜ ከህዝባችን ጋር ሆነን እናልፈዋለን የሚል ነው። ሁለተኛው በህዝባችን የተፈጠረ ቁጭት አለ። ነገ ተነገ ወዲያ ሞታለው ብሎ በቤቱ የነበረ ህዝብ ግማሹም የተሰደደ፣ ህጻናት ሳይቀሩ፣ አረጋውያን ሳይቀሩ፣ ሴቶች ሳይቀሩ፣ የወለዱ እናቶች ሳይሆኑ ከአልጋ ላይ ተነስተው ህይወታቸውንና ለማትረፍ ጫካ የነበሩበት ወቅት ነው እና ይሄ ከፍተኛ የህዝብ መነሳሳት ቁጭት የፈጠረበት ነው። ስለዚህ ይህንን በአግባቡ ከተጠቀም ይህን ዞን ማሻገር ይቻላል። በአማራ ክልል በኦሮሞ ብሄረሰብ ዞን በአሸባሪ ቡድኖቹ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን የመደገፍና ተቋርጦ የነበሩ የመንግስት የአገልግሎት ተቋማትን ዳግም ስራ የማስጀመር ተግባር እየተከናወነ ነውም ተብሏል።